thank yeah. you yeah. የተለያዩ መረጃዎችን ይዘን ወደ እናንተ መትናል ሆን ተብለው እየተቃጠሉ መሆናቸውን ሰምተናል አዲስ ፕሮጀክት መምጣቱንም እንደዚሁ ከተለያዩ መረጃዎች ለማግኘት ችለናል ንግድ ባንክ በሳውዲ አረቢያ ተሸልሟል። ሌሎችንም የቢዝነስ የቪዛና የጉዞ ጉዳዮችን አንድ ባንድ ነግራቸዋለን አብራችኝ እነዚህ መረጃዎች ከተለያዩ ምንጮች ከአዲስ ማለዳ ከፋና ከሸገር ነባርና የውስጥ መረጃዎች ሰብሰብ አድርገን ወደ እናንተ መትናል ዝርዝር መረጃዎችን አንድ ባንድ እንንገራችሁ ቤቶች ሆን ተብለው እየተቃጠሉ ነው ተብሏል ምክንያቱም እንደማያሳምን ነው የተገለጸ የሚገኘው በተለያየ ጊዜ አዲስ አበባ ላይ እንግዲህ እንዲሁም ከአዲስ አበባ ውጭ የተለያዩ ቤቶች በተለያዩ ምክንያቶች ሲቃጠሉ መቆየታቸው የሚታወቅ ነው ከዚህም ጋር ተያይዞ አሁን ላይ የሚወጡ መረጃዎች እንደሚያሳዩት ከሆነ ሆን ተብሎ ቤቶች ያለ ምክንያት እየተቃጠሉ መሆናቸው ነው የተገለጸ የሚገኘው አምስት የእሳት አደጋዎች ሆን ተብለው ኢንሹራንስ ለማግኘት ና ጥቅምም ለማግኘት ሲባል መፈጸማቸው እንደዚሁ በመረጃ ወጥቷል የኢትዮጵያ ፌዴራል ፖሊስ በ216 በጀት ዓመት በስድስት ወራት ውስጥ የደረሱ አንድ 139 የእሳት ቃጥሎ መንስዎች የፎረንሲክ ምርመራ ውጤት ይፋ አድርጓል ከዚህም ጋር ተያይዞ እንግዲህ በወጣው መረጃ መሰረት በኤሌክትሪክ ቴክኒክ ችግር ምክንያት 73 የእሳት አደጋዎች ሲከሰቱ በመካኒካል ችግር ምክንያት ደግሞ 19 እንዲሁም በቸልተኝነት 15 እና በሌሎች ምክንያቶች 8 የሰዓት ቃጥሎዎች ደርሰዋል እንዲሁም ደግሞ 15 የሚሆኑ የዋስትና ኢንሹራንስ ገንዘብ ለማግኘት እና የራሳቸውን ጥቅም ለማስጠበቅ ሲባል ወይም ደግሞ ሌላ ሰው ላይ ጉዳት ለማድረስ ሆን ተብሎ በሰው አማካኝነት የደረሰ መሆኑም በፎሬንሲክ ምርመራ ውጤት ማረጋገጡን የፌዴራል ፖሊስ አስታውቋል ቃጠሎ ከደረሰ በኋላ በኋላ እንግዲህ ጉዳቱን ለመቀነስ ማጥፋት ተገቢ ቢሆንም ከጠፋ በኋላ ግን መረጃው እንዳይጠፋ ቦታው ሳይነካካ ሪፖርት ማድረግ እንደሚገባም ተገልጿል ቀጥሎ በፎሬንሲክ ምርመራ እስካልተረጋገጠ ድረስ የደረሰው በዚህ ምክንያት ነው ብሎ መፈረጅ ምርመራውን አስቸጋሪ ከማድረጉን በላይ በፍትህ ስርዓቱ ላይ ከፍተኛ ተጽዕኖ እንደሚያሳድርም ነው የተገለጸው ሌላው ደግሞ በተለያየ መልኩ እንግዲህ ኢትዮጵያ ውስጥ ስላዊ ፕሮጀክቶች ይፋ የተደረጉ ይገኛሉ በ180 ሚሊዮን ዶላር የሚተገበር የግብርና ዘርፍ ፕሮጀክት ይፋ ተደርጓል ይህም እንግዲህ የተደረገው የ የተለያዩ ተቋማትን አንድ ላይ በማስተባበር ነው ፕሮጀክቱ እና ሚሊንዳ ጌትስ ፋንዴሽን አማካኝነት የሚተገበር መሆኑም ተገልጿል ፕሮጀክቱ በሲዳማ በኦሮሚያ፣ ትግራይ ሶማሌ ና አፋር ክልሎች ተግባራዊ እንደሚደረግ ነው ዶክተር ግርማ አሜንቴ የግብርና ሚኒስትሩ የገለጹት በእነዚህ ክልሎች ያለውን የድርቅ ሁኔታ በመዋጋት በመስኖ ልማት ውጤታማ መሆን እንዲቻል አርሶ አደሩም ከሚሰሩት ፕሮጀክት እንዲጠቀም መንግስት በትኩረት ይሰራልን ብሏል በዚህ ፕሮጀክት እንግዲህ በተፈጥሮ የሚገኝ ውሃን ወይም የክርስ ምድር ውሃን በመጠቀም የመስኖ ልማት አውታሮችን በመገንባት አርሶ አደሩ በቀላሉ በአመት ሶስት እና ከዚያ በላይ ጊዜ እንዲያመርት ለማስቻል ይሰራልም ብሏል ኢትዮጵያ የጀመረችውን የውሃ ሀብት ጠቅሞ ብዙ ምርት ማምረት እቅዷን ለማሳካት ና በምግብ ራሷን ለመቻል የምታደርገውን ጥረት ውጤታ እንዲያደርግ ያስቻላልም ተብሏል በሌላ መልኩ ደግሞ ንግድ ባንክ በሳውዲ አረቢያ ሽልማት አግኝቷል የኢትዮጵያ ንግድ ባንክ የዓለም አቀፍ የዘጠነኛ ኢስላሚክ ሬል ባንኪንግ ተሸላሚ ነው የሆነው በሳውዲ አረቢያ በተካሄደ ሽልማት ስነስርዓት የኢትዮጵያ ንግድ ባንክ በፈረንጆቹ 223 በሪቴክ ኢስላሚክ ባንኪንግ በኢትዮጵያ ተስፋ የሚጣልበት ባንክ በመባል ነው ሽልማቱ የተሰጠው ሽልማቱም በኢትዮጵያ ንግድ ባንክ የሲቢኢ ኑር ምክትል ፕሬዚዳንት አቶ ኑር ሁሴን በስፍራው በመገኘት ተቀብሏል ምክትል ፕሬዚዳንቱ ከሽልማቱ በኋላ እንደገለጹት የኢትዮጵያ ንግድ ባንክ ለዚህ ሽልማት ያበቃው በሲቢኢ ኑር የባንክ አገልግሎት ባለፉት አመታት በፋይናንስ አፈጻጸም የኢስላሚክ ባንኪንግ አገልግሎት እንደዚሁ ሳይሸራረፍ ተግባራዊ በማድረግ ባስመዘገበው የላቀ አፈጻጸም ነው ብሏል ሽልማቱ የሲቢ ኑር አገልግሎት የተመሰረተ በትን አስረኛ ዓመት ባንኩ እያከበረ ባለበት ወቅት የተበረከተለት በመሆኑ ልዩ እንደሚያደርገውም ተገልጿል የተገኘው ውጤት ከባንኩ ጋር የሚሰሩ መላው የኢትዮጵያ ንግድ ባንክ የሲቢ ኑር ደንበኞች የባንኩ ሰራተኞች የማኔጅመንት አባላት የቦርድ አመራሮች የሼሪ አማካሪዎች ድምር የስራ ውጤት መሆኑም ተገልጿል አገልግሎቱ ከዚህ የበለጠ እንዲያድግ ለማድረግ የሁሉም የወገን የጋራ ጥረት ተጠናክሮ እንዲቀጥልም ተጠይቋል የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤሳኖ በበኩላቸው የሲቢ ኑር አገልግሎት ባለፉት አስር ዓመታት ላስመዘገበው ውጤት መሸለሙ ተገቢ ነውም ሲሉ ገልጿል የሲቢ ኑር የወለድ ነፃ የባንክ አገልግሎት በኢኮኖሚ ውስጥ ያለውን አስተዋጽኦ ለማጠናከር እስካሁን የፈጠረውን ግንዛቤ ወደ ተጨባጭ ለውጦች ለማሸጋገር ባንኩ የሚጠበቅበትን ሁሉ እንደሚያደርግ ማረጋገጣቸውን የባንኩ መረጃ ገልጿል እንዲሁም ደግሞ ባለፈው ዓመት ጠቅላይ ሚኒስትሩ እንደገለጹት ከሆነ ጅቡቲ በተካሄደው 1ሁለተኛ ዓለም አቀፍ ስላሚክ ባይናንስ ሽልማት በዘርፉ ኢትዮጵያ አበረከተችው አስተዋጽኦ ሽልማት መቀበላቸውም የሚታወቅ ነው በተለያየ መልኩ እንግዲህ ኢትዮጵያ ኤክስፖርት ከምታደርጋቸው ዋና ዋና ምርቶች ውስጥ ከቅባትና ጥራጥሬ እህሎች የውጭ ንግድ 285 ሚሊዮን የአሜሪካን ዶላር በላይ መገኘቱም ተገልጿል በ2016 ዓ የመጀመሪያዎቹ ስድስት ወራት ከቅባትና ጥራጥሬ እህሎች የወጪ ንግድ 28553 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የንግድና ቀጠና ስር ሚኒስቴር ገልጿል በ2016 ዓ ምት የመጀመሪያዎቹ ስድስት ወራት ነው እንግዲህ ከቅባት እህሎች የወጪ ንግድ 196 ሚሊዮን የአሜሪካን ዶላር ገቢ የተገኘ ሲሆን አፈጻጸሙ 194 በመቶ መሆኑን ሚኒስትሩ በስድስት ወራት አፈጻጸማቸው ሪፖርት ገልጿል ይህም እንግዲህ ከአምናው ተመሳሳይ ወቅት አፈጻጸም ጋር ሲነጻጸር የ2594 ሚሊዮን ዶላር ብልጫ እንዳለውም ተገልጿል በስድስት ወራቱ በጥራጥሬ እህል የተገኘው ገቢ የ1578 ሚሊዮን የአሜሪካን ዶላር ሲሆን በመቶኛ ሲሰላ የ139 በመቶ ነውም ተብሏል ካለፈው ተመሳሳይ ወቅት ጋር ሲነጻጽርም የ7699 ሚሊዮን ዶላር ብጫ እንዳለውም ነው የተገለጸው በእነዚህ ባለፉት ስድስት ወራት ከቅባትና ጥራጥሬ እህሎች የወጪ ንግድ በድምሮ 28553 ሚሊዮን የአሜሪካን ዶላር ገቢ መገኘቱን ሚኒስተሩ ገልጸዋል የሰሊጥ እህል ላይም አለም አቀፍ የገበያ ፍላጎት መጨመሩ ጉሎ ፍሬ ለዓለም አቀፍ ገበያ ምርት በበቂ መቅረቡ እንደዚሁም ደግሞ ላኪ ድርጅቶች በወቅቱ ወደ ውጭ መላክ የሚችሉበት የተጠናከረ ክትትል ድጋፍ እና እንደዚሁም ደግሞ ሌሎችም አስተዋጽዎች ከውጭ ግብይት የተገኘውን ገቢ እንዲሻሻል ያደረጉ ምክንያቶች ናቸውም ተብሏል ከቅባት እህሎች መዳረሻ ሀገራት መካከል እስራኤል የተባበሩት አረብ መሬት ሲንጋፖር ቬትናም እና አሜሪካ በቀዳሚነት ሲጠቀሱ ህንድ ፓኪስታን ሲንጋፖር ቪትናም እና ኬንያ ደግሞ ከጥራጥሬ እህል መዳረሻዎች መካከል መሆናቸውም ተገልጿል በቅድ አፈጻጸሙ ካጋጠ ተግዳሮቶች መካከልም የጸጥታ ችግር የሎጂስቲክ ወጪ መጨመር የኮንትሮባንድ መስፋፋትና የግብይት ህጎች በአግባቡ ተገንዝበው ተግባራዊ ለማድረግ እንደሚካተቱበት ተገልጿል በተለያየ ጊዜ እንግዲህ የኢትዮጵያ ንግድ ሁኔታ በየጊዜው እየጨመረ ይሄደ ይገኛል ሌላው ደግሞ በቤቲንግ ቢዝነስ ላይ ትልቅ ተቃውሞ እየተቀረበ ይገኛል ብሔራዊ ሎትሪ አስተዳደር በቤቲንግ ወይም ደግሞ በስፖርታዊ ጨዋታ ውርድ ቤቶች መዘጋት ምክንያት መንግስት በወር ማግኘት የነበረበትን ከሰባ ሚሊየን ብር በላይ አቷል ብሏል በተዘጉ የውርድ ቤቶች ዙሪያ የአዲስ አበባ ላምና ጸጥታ ቢሮ እና ብሔራዊ ሎተሪ አስተዳደር መግባባት አልተቻለም ነው የተባለው በጋራ እንግዲህ አንድ ላይ መስራትም እንዳልተቻለ ነው እየተገለጸ የሚገኘው ብሔራዊ ሎተሪ ቤቶቹ ህጋዊ ናቸው ሲል የስላምና ጸጥታ ቢሮ በበኩሉ ደግሞ የዘጓቸው የጸብ ምንጭ ሆነው ስላስቸገሩ እንዲሁም ደግሞ ሌሎች ችግሮች እያመጡ ስላሉ ነው እያለ ይገኛል በተደጋጋሚ የቤቲንግ ጉዳይ በፓርላማ ደረጃ ራሱ ቀርቦ ከፍተኛ ክርክር ሲያስነሳ መቆየቱ የሚታወቅ ነው በቅርብ ብሔራዊ ሎተሪ እንደማይዘጉ ችግር ያለባቸው ለብቻ እንደሚታዩ እንጂ በቀጣይ ብሔራዊ ሎተሪ እነዚህን የቤቲንግ ቤቶችን የመዝጋት እቅድ እንደሌለው በቅርቡ መወሰኑ የሚታወቅ ነው ከዚህ ጋር ተያይዞ እንግዲህ በተደጋጋሚ የተለያዩ ጥያቄዎች በየጊዜው ሲነሱ ከትውልድ ጋር ተያይዞ ሰዎች ገንዘባቸውን ባለባሌ ቦታ እያጠፉ ይገኛሉ የስራ ባህል እያዳከመ ይገኛል። እንዲሁም ደግሞ ሌሎች ህገወጥ የሆኑና የወንጀል ድርጊቶች እንዲበረታቱም በሰፊው ያደረገ ይገኛል ሰዎች ሱስ ውስጥ እንዲገቡና ዝርፊያ ውስጥ እየገቡ ይህንን ቁማር እንዲጫወቱ መጫወትያ ሲያጡ ደግሞ ተመልሰው ወደዚህ ዝርፊያ እንዲገቡ ያደርጋል በሚል በተደጋጋሚ በማህበራዊ ትስር ገጾች ሁላ እንደዚሁ መነጋገር ያሁኑ መሰንበቱ የሚታወቅ ነው አሁን ላይ ግን ለውጥ እንደሌለውና መወሰኑን ለማወቅ ችሎናል በቀጣይ በተለያዩ መርጃዎች ከምንመጣ ድረስ በያላችሁበት መልካም ጊዜ ቆያችሁ